ሰላም ሰላም ተማሪዎች እንዴት ናችሁ ሊታጥላ ከግሎብ ከግሎብዶክ አካዳሚ ዩኒት 1 ግሬድ 12 ዩኒት ያለነው ሲኩዌንስ ኤንድ ዛሬ የምናየው ኤክሰርሳይዝ 1.20 ን ይሆናል ሆናል ይሆናል ጥሩ ኮንሰብት ያላቸው ጥያቄዎች አሉበት ተከታተሉን ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችን አለ ግሩፑን ጆይን አድርጉ ኮሜንት አስቀምጡልን ዩቲብም ላይ ከሆነ የምትከታተሉን ኮሜንት አስቀምጡልን ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን ማለት ነው በቀጥታ ወደ ጥያቄዎቹ ኒድ ፋይን ዘሰም ፎር ኢቾ ዘ ጂኦሜትሪክ ሲሪስ ይልናል ሰሙን እስከምን እስከ ኢንፊኒቲ ሰሙን እስከ ኢንፊኒቲ የመጀመሪያ ስራችን የመጀመሪያ ስራችን የሚሆነው ምንድን ነው አር ኮመሬሾ ኮመሬሾ ስንት ነው የሚለውን ማየት ነው እዚህ ጋር ስናይ ተመልከቱ ይሄ ማይነስዋን ችግር የለው ኬን ስናየው ኬ ምንድ ነው ፖዘቲቭ ነው ኬ ነው ሶ የዋን ኦቨር ስሪ አንደኛው አንደኛው ፓወር ስንት ነው ኬ ነው ስለዚህ አር ያለምንም ጥርጥር ምን ይሆናል ማለት ነው አንድ ሶስተኛ ይሆናል ማለት ነው አንድ ሶስተኛ ይሆናል ማለት ነው አሁን አርን ካገኘን ዋንን ደግሞ እናገኝ ምክንያቱም ሰማት ኢንፊኒቲ ለማግኘት ስን ዋን g ር ማይነሳ እንደሆነ እናቃለን አረናግኝተናል ማንም ይቀረ ደግሞ ከዚህ ላይ ለማግኘት ምን እናደርጋለን ከስንት ነው የሚጀምረው የሚለውን ማየት ግድ ይለናል ኬ ከ ከሆነ ላይ ነው ከሆነ ዜሮ ኬ የሚጀምረውዶ ታማገባትነ ሮ ሆነዶባ በዚህ ኬዝ የተሰጠን ነው አንድ ኦኬ ስለዚህ አንድ ጋር ስናስገባ አንድ ሲቀነስ አንድ ዜሮ 1 ኦቨር 3 ዘ ፓወር ኦፍ 0 ምን ይሆናል አንድ ይሆናል አንድ ሲባዛ በ5 ስለዚህ ጂ ዋን ስንት ይሆናል ማለት ነው ይሆናል በቃ እኩል ይሆናል g ነው ፋይፍ ኦቨር 1 ማይነስ 1 ማይነስ ኦቨር ማለት ነው ምን ይሆናል ኦቨር አንድ ሲቀነስ አንድ ሶስተኛ ሁለት ሶስተኛ ይሆናል ሁለት ሶስተኛ ይሆናል ማለት ነው እቺን ትንሽ ሪአሬንጅ ብናደርጋት ምን ትመጣለች 15 ሁለተኛ ሁለተኛ ይሆናል ማለት ነው 15 ሁለተኛ ይሆናል ማለት ነው ሌላ ምን እናድርግ ሌላ ደግሞ እንደዚህ ማድረግ እንችላለን ተመልከቱ 5 ኢንቱ 1 ኦቨር 3 ዘ ፓወር ኦፍ ምን ኬ ዘ ፓወር ኦፍ ኬ ኦቨር እቺ ማይነስ ናት ማይነስ ናት ዋን ኦቨር ስሪን እዚህ ጋር ማምጣት እንችላለን ምክንያቱም በይዙ ተመሳሳይ ከሆነ በይዙ ተመሳሳይ ከሆነ ኤክስፖነንቱ ይቀናነሳል ከላይኛው ላይ የታችኛውን እንቀንሳለን ኤክስፖነንት ህግ አለን ማለት ነው ያ ማለት ኤዘ ፓወር ኦፍ ኤክስ ኦቨር ኤዘ ኦፍ ዋይ እንዴት ሊጻፍ ይችላል ዘ ፓወር ኦፍ ኤክስ ማይነስ ዋይ በዚህ መልኩ ሊጻፍ ይችላል ኤ ዘ ፓወር ኦፍ ኤክስ ማይነስ ተብሎ በዚህ መልኩ ሊጻፍ ይችላል ልክ በተመሳሳይ ይሄን ወደዚህ ብንመልስ ይሄን ወደዚህ ብንመልስ ኤ ዘ ፓወር ኦፍ ዋይ ወደ ይመጣል ማለት ነው ሰው በተመሳሳይ እዚህ ጋር ዋን ኦቨር ሥሪ ዘ ፓወር ወደ ታች ይመጣል ማለት ነው ጥሩ ይሄ ደግሞ እንደት ሊጻፍ ይችላል ፋይቭ ኔን ሲባዛ ይሄ በሪስፕሮካሉ ማካፈል ነበር ወደ ማባዛት ስንቀይረው በሪስፕሮካሉ ይባዛል ያ ማለት ሥሪ ኦቨር ዋን ከዚህ ምን ይሆናል ሲባዛ በ 1 ኦቨር ይሄ ይሆናል ማለት ነው በሁለቱም ኬስ ተመልከቱ r1 ኦቨር ነው ነው እዚህ ጋም አይተን እዚህ አይተን ዲሳይድ ማድረግ እንችላለን ጂ ዋንስ ደግሞ ቦታ ላይ አንድ ማስገባት ነው እዚጋ ጋር አንድ ስናስገባ አንድ ስናስገባ 15 ሲባዛ በ ይሆናል ማለት ነው ከፈለግን በዚህ ከፈለግን በዚህ ብንሄድ ተመሳሳይ መልስ ላይ መድረስ እንችላለን ማለት ነው ጥሩ ኦኬ አር ምንድን ነው ይሄ ቲቸር ይሄ ኮንቨርጅ ያደርጋል ምክንያቱም አር ስንት ነው ሁለት ነው አይደለም አይደለም አር ለማግኘት ኤክስፖነንቱ ምን መሆን አለበት ኬ ፖዘቲቭ መሆን አለበት ፖዘቲቭ መሆን አለበት ስለዚህ በአይናችን አይተን ብቻ አርስንት ነው ማለት እንችላለን ቱ ዘ ፓወር ኦፍ ኔጌቲቭ ዋን ይሄ ማለት ዋን ኦቨር ቱ በአይናችን አይተን ምንም ካልኩሌሽን ሳንሰራ ምክንያቱም እዚህ ጋር ቱ አለ የኬ ኮኦፊሽንት ምንድ ነው ኔጌቲቭ አንድ ነው ኔጌቲቭ አንድ ነው ስለዚህ ይሄንን እንዴት መጻፍ እንችላለን ማለት ነው ቱ ዘ ፓወር ኦፍ ዋን ታይምስ ቱ ዘ ፓወር ኦፍ ኔጌቲቭ ኬ ይሄ ደግሞ እንዴት ሊጻፍ ይችላል ቱ ኢንቱ ቱ ዘ ፓወር ኦፍ ማይነስ ዋን ብዬ ኬ ብዬ መጻፍ ይችላለን ቱ ዘ ፓወር ኦፍ ማይነስ 1 ማለት ደግሞ ምን ማለት ነው ዋን ኦቨር ቱ ማለት ነው ዘ ሆል ዘ ፓወር ኦፍ ኬ እዚህ ስቴጅ ላይ ከደረስን በኋላ ነው ኬን መናገር የምንችለው አለበለዚያ ግን ኔጌቲቭ 1 እዚህ ጋር መኖሯን ከግምት ውስጥ አስገብተን ቱ ዘ ፓወር ኦፍ ኔጌቲቭ 1 እኩል ይሆናል አንድ ሁለተኛ ብለን አሩን መናገር እንችላለን ማለት ነው ጥሩ እንጂ እዚሁ ባለበት አይተን ባለበት አይተን ብቻ አሩ ሁለት ነው ማለት አንችልም አንችልም ማለት ነው ሌላ ምን ማድረግ እንችላለን ሌላ ምን ማድረግ እንችላለን ባለበት አሁን ባለበት አንድ ላስገባ ቱ ዘ ፓወር ኦፍ ዋን ማይነስ ዋን ይሄ ስንት ይሆናል ቱ ዘ ፓወር ኦፍ ዜሮ ኢኳልስ ዋን አሁን ደግሞ ኬን ቱ ቱ ዘ ፓወር ኦፍ ዋን ማይነስ ቱ ይሄ ምን ይሆናል ቱ ዘ ፓወር ኦፍ ማይነስ ዋን ይሄ ማለት ደግሞ ዋን ኦቨርቱ ማለት ነው ኬስሪ ሲሆን ኔጌቲቭ ናል ይሄ ደግሞ ር ነው ተመልከቱ አንድ ነበር ከዛ ከዛ በስንት በግማሽ በግማሽ እየቀነሰ እየቀነሰ ሄደ አሩ ስንት ነው ማለት ነው ነው ፈተና ላይ ግን እንደዚህ እየዘረዘሩ መሄድ አያዋጣም ምክንያቱም ጊዜንም ነው የምትፈተኑት ጊዜንም አብራችሁ ስለምትፈተኑ ማለት ነው በፍጥነት በፍጥነት ከዚህ ላይ ምን ማድረግ ትችላላችሁ ይሄቱ ነው የኬ ኮፊሽንት ኔጌቲቭ ዋን ነው ሰው ዋን ቨርቱ ይሆናል ማ አር ማለት ነው ጨረስን አሁን ደግሞ ምን እንፈልግ ጂዋን እኩል ይሆናል አንድን ማስገባት ነው እዚጋ አንድን ሰብስቲቲዩት ማድረግ ነው ስንት ይሆናል ዋን ዋን ይሆናል ማለት ነው ጥሩ ከዚህ በኋላ ኤስኤን እኩል ይሆናል ጂ ዋን ኦቨር ዋን ማይነስ አር ነው እኩል ይሆናል ዋን ኦቨር ዋን ማይነስ ዋን ኦቨር ቱ እዚ ቱ ይሆናል ቱ ይሆናል ማለት ነው የዚህ ሰሜሽን በዚህ መልኩ መስራት እንችላለን በዚህ መልኩ መስራት እንችላለን ማለት ነው ጂ ዋን አንድ ነው ዋን ማይነስ አር አር ደግሞ አንድ ሁለተኛ ነው ይህን ስናቀናንስ አንድ ሁለተኛ እናገኛለን በሪስፕሮካሉ ስናበዛው ወደ ላይ ስለሚወጣ ቱ ኦቨር ዋን አንድ ሲባዛ በቱ ኦቨር ዋን ቱ ይመጣል ማለት ነው እሺ የዚህ ሰብ ምንድን ነው የዚህ ሰብ ምንድን ነው ኢንፊኒቲ ነው ዳይቨርጅ ነው የሚያደርገው ዳይቨርጅ ፖዘቲቭ ኢንፊኒቲ ነው ለምን አሩን ተመልከቱት አርስንት ነው ፋይፍ ነው አር ነው ስለዚህ ምንም የምንሰራው ነገር የለም እንስራን ብንል ምንም የምናመጣው ነገር የለም ተመልከቱ አንድ ሲገባ ለምሳሌ አንድ ዚጋሲገባ ሲገባ ማይነስ ር ይሄ ምን ይሆናል አንድ 25 ኛ ይሆናል ቱ ሲሆን ይሄ ምን ይሆናል ር ይሆናል ስሪ ደግሞ ሲገባ ስንት ይሆናል አንድ

ሚን መጨረሻው አይታወቅም መጨረሻው አይታወቅም ዳይቨርጅ ያደረገ ነው የሚሄደው ኖርማሊ ይሄን ሁሉ መደርደርም አያስፈልግም ምክንያቱም አሮ አምስት ከሆነ ከአንድ ስለሚበልጥ አውቶማቲካሊ ምን ማለት ዳይቨርጅ ያደርጋል ስለዚህ ሰሙ አይታወቅም ኢንፊኒቲ ነው ምን ኢንፊኒቲ ፖዘቲቭ ኢንፊኒቲ ብለን በዚህ መልኩ ማስቀመጥ እንችላለን ማለት ነው ጥሩ ለዚህ ሴሽን የመጨረሻ ጥያቄ ጥሩ ጥያቄ ናት ኑ አብረን እንይስ አርስንት ነው 3 ኦቨር 4 አር አርስንት ነው ቱ ኦቨር 3 ኦኬ okay. እሺ <laughs> s እኩል ይሆናል g1 ኦቨር 1 ማይነስ አር ሲባዛ g ኦቨር 1 ማይነስ አር ኦኬ የዚ g ስንት ነው አንድ ሲገባ እዚህ አንድ ሲገባ አን ኦቨር በዚህ መልኩ ከሄድን ምን ይሆናል ይሄ ፎልስ ነው የሚሆን ትክክለኛ መልስ አናገኝም ምክንያቱም ይሄ የሰሜሽን የሲግማ ፕሮፐርቲም አይደለም ፕሮፐርቲም አይደለም ማለት ነው ስለዚህ መጀመሪያ ምን ማድረግ አለብን ወደ አንድ ማምጣት አለብን ወደ አንድ ማምጣት አለብን ማለት ነው ያ ማለት ምን ማለት ነው እን ሰድስ ምን ሲባዛ

ተብሎ እንደሚጻፍ እናቃለን ይሄ ሩል ነው አፕላይ ያደረኩት ለምን መነጣጠል ነው የፈለግኩት አሁን ኬዎቹን ወደ አንድ ለማምጣት ኬዎቹን ወደ አንድ ለማምጣት ማለት ነው እሺ አሁን ተመልከቱ እነዚህ ሁለቱ እነዚህ ሁለቱ ይሄና ይሄ ኤክስፖነንታቸው ምንድን ነው ተመሳሳይ ነው ተመሳሳይ ነው ያ ማለት ለምሳሌ ኤ ዘ ፓወር ኦፍ ኤክስ ታይምስ ቢ ዘ ፓወር ኦፍ ኤክስ ቢኖረኝ እንዴት መጻፍ ይችላለሁ ይሄንን ኤ ታይምስ ቢ ዛሆልዛ ፓወር ስ ብዬ መጽፍ ይችላለን እችን ህግ ፕ ኬ ኬ ነው ኤክስፖነንቱ ስለዚህ ቤዙን ወደ አንድ እናምጣ ኦቨር ፎ ሲባዛ በቱ ኦበቱ ኦ ፓወሩ የሁለቱም ንድ ነው ነው ጥሩ ሲባዛ ሲባዛ ይህ ደግሞ በዚህ እናብዛ ይህም በዚህ ናብዛ ኦ ፎ ሲባዛበ ኦር ስ ኔጌቲቭ ናት አ ኤክስፖንቷ ኔቲቭ ናት ስለዚህ ውስጥ ያለውን ፍሎ ይገለብጠዋል ማለት ነው መሆን ሲኖርበት ይገለብጠል ይሄ ይሆናል እ ከዚህ በኋላሁን ይሄን እናቃል እስ ይቃለላል ሁለ ሲካፈል ለአ አንድ ስለዚህ አንድ ሁለተኛ ዘ ፓወር ኦፍ ኬይ ይሆናል ማለት ነው ከዛስ እዚህ ጋር ደግሞ ተመልከቱ ሲባዛ እዚ ስሪ ስኩር ኦቨር ኦቨር እዚ ፎር ኪዩብ ሲባዛ በቱ ስኩር በቱ ደረስን አሁን እንመለስ ስፔስ እንጠቀም ወደኋላ እንምጣና ደግሞ እሺ ይሄ ሁሉ ሰሜሽን ውስጥ ነው ያለው እናቃለው እና ከዛ ወደ ሰሜሽኑ እናመጠዋለን በሚል ነው ዋን ኦቨር ቱ ሲባዛ ምን ይሆናል ስሪ ዘ ፋይ ይሆናል ይሄ 64 በ ፎር ማለት አራት ሲባዛ በአራት ሲባዛ በአራት ማለት ነው ይሆናል 64 ሲባዛ በአራት 4 64 ሲባዛ በ4 ደግሞ 256 ይሆናል ስድስት ይሆናል ማለት ነው ጥሩ አሁን ጨርሰናል ጨርሰናል ሌላ 3 ፋይ ማለት ደግሞ 3 ፋይ ማለት 81 ነው 81 ሲባዛ በ3 243 ይሆናል 243 243 ኦቨር 256 ይሆናል ማለት ነው ይሄስ ምን ይሆናል ይሄ ምን ይሆናል ይሄ አሁን ኮኦፊሽንቱ ነው ኮኦፊሽንቱ ነው ይሄ ነው ስለዚህ ስለዚህ እቺ ለብቻዋ እቺ ለብቻዋ እዚ ሳሜሽን ውስጥ እናምጣት ያ ማለት አንድ ሁለተኛ ኬ ከስንት ከአንድ አንስቶ እስከ ኢንፊኒቲ SN እኩል ይሆናል ጂ 1 ኦቨር 1 ማይነስ አር ጂ 1 ስንት ነው በዚህ ኬስ አንድ እንተካ እዚህ ጋር አንድ ነው ነው የሚመጣው ስለዚህ ሰሜሽናችን ምን ይሆናል ማለት ነው 243 ኦቨር? 256 ይመጣል ማለት ነው 243 ኦቨር 256 ይመጣል 3 ዘ ፓወር ኦፍ ማለት 3 ዘ ፓወር ኦፍ ሲባዛ በ ዘ ፓወር ኦፍ 1 ማለት ነው ሲባዛ በ ይሆናል ይሆናል የዚህ ሰሜሽን ዋን ነው የሚሆነው እንዴት አንድ ስንተካ እዚህ ጋር g1 ስንት ይሆናል 1 ኦቨር ይሆናል ኦቨር አንድ ሲቀነስ አር ስንት ነው አንድ ሁለተኛ ስለዚህ አንድ ሁለተኛ ሲካፈል ለአንድ ሲቀነስ አንድ ሁለተኛ ይሄ ስንት ይሆናል አንድ ይሆናል ማለት ነው አንድ ሲባዛ በዚህ ምንም ለውጣ ያመጣ ለውጣ ያመጣ በዚህ መልኩ ማግኘት እንችላለን ማለት ነው ጥሩ የዛሬው ክፍለ ጊዜያችን ይሄን ይመስላል ኢንጆይ እንዳደረጋችሁ ተስፋ አደርጋለሁ ቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ቆዩ ቻው